ጤና ይስጥልን ተመልካቾቻችን ከሃሪ ቴሌቪዥን ለለቱ ያዘጋጀናችሁ ዜናዎች ዘንድ ቀርበናል። ከዜናዎቹ ጋር ይል ጸጋይ በቀድሚያም ክልላዊ ዜናዎችን የክልሉ ጤና ጥበቃ ቢሮ እና የ9 ወረዳዎች የጤና ዘርፍ የ3 ወር ስራ አፈጻጸም ግምገማ ተካሂዷል። በዚህም በሪፖርቱ ከበፊቱ የተሻለ ውጤቶች የታየባቸውን ዘርፎች አጠናክሮ በመቀጠል ውጤታቸው ደካማ በሆኑ ዘርፎች ደግሞ ከፍተኛ ጥረት እንደሚጠበቅ ተጠቆማል ሲል ሪፖርተራችን ኤልያስ ማህመድ ዘገባውን አድርሶናል። ተጨማሪው እንደሚከተለው ይቀርባል። በውይይት መረኩ የሶስት ስራ አፈጻጸም ላይ የታዩ ጠንካራና ዝቅተኛ አፈጻጸሞች ላይ ውይይት ተካሂዷል። በአፈጻጸሙ እንደተመለከተው ከሆነም ባለፈው 3 ወራት በትምህርት ቤቶች የሚሰሩ የጤና ክትትል ስራዎች በኮሮና ቫይረስ ምክንያት ትምህርት ስለተቋረጠ የአገልግሎት ስራ ላይ ሊውል አልቻለም። እንዲሁም በሁሉም ወረዳዎች የእናቶችና የህፃናት ሞት በመቀነስ ረገድ ከፍተኛ አፈጻጸም ተመዝግቧል። በዚህም በ3 ወራት የስራ አፈጻጸም በ9 ወረዳዎች በኮሮና ቫይረስ ላይ ከፍተኛ ትኩረት በማድረግ ለጤና ህክምና የሚሰጡ ጭማሪ ምርመራ በማድረግ የሙቀት ልኬት ስራዎችን ለማሳደግና የግንዛቤ ማስጨበጫ ስራዎችም በከፍተኛ ሁኔታ እንደተካሄደ ተጠቁሟል። በተለይም በገጠር ወረዳዎች የታየውን ስርጭቱን መቆጣጠር ስራ ማህበረሰቡን ከማረጋጋትና ግንዛቤ ከማስጨበጥ አንጻር ያላቀ ስራ እንደተሰራም ተገልጿል። በወረዳዎች ላይ ከተሰሩ ስራዎች ደካማና ጠንካራ ጎኖችን በተመለከተ ተሳታፊዎች ተጠቁሟል። የክልሉ ጤና ቢሮ ኃላፊ አቶ ይብሳ በበኩላቸው ከሁሉም ወረዳዎች ከፍተኛ የሰው ኃይል ግብዓቶችና 2 ትላልቅ የጤና ባለሙያዎችን የያዘው ሶፊ ወረዳ ላይ የታየው ዝቅተኛ አፈጻጸም አሳሳቢ እንደሆነ ገልጿል። ሆኖም ግን ይላሉ አቶ ይብሳ በሶፊ ወረዳ በጤና ዘርፉ የተሰበሰበው ገቢ ከሌሎች የላቀ እንደሆነም ተናግረዋል። በዚህ መሰረትም በ2012 ሐምሌና ነሐሴ ወር ላይ ዝቅተኛ አፈጻጸም የታየ ቢሆንም በመስከረም ወር 2013 ዓ ም ላይ ግን የተሻለ ሁኔታ እንደተፈጠረ የሶፊ ወረዳ የጤና አስተባባሪ አቶ ሐሰን መሐመድ ገልጸዋል። በክልሉ ጤና ቢሮ ምክትል ኃላፊ አቶ ፈቲ ማህዲ በበኩላቸው በሪፖርቱ ከበፊቱ የተሻለ ለውጦች የታዩባቸው ዘርፎች አጠናክሮ በመቀጠል ለውጡ ያልታየባቸው ዘርፎች ላይ ደግሞ ከፍተኛ ጥረቶች ማድረግ እንደሚገባ ተናግሯል። ኮሮናን ለመከላከል የሚደረገውን ጥረት ዘንድሮ በትምህርት ዘርፉ ላይ አጠናክሮ ለማስቀጠል ጥረት እንደሚደረግም አስረድቷል። ተጨማሪ ማማሪያ ክፍሎች ፕሮጀክት ተገንብቶ መጠናቀቅ የትምህርት ጥራትን በመጠበቅ ረገድ ትልቅ ፋይዳ እንዳለው የሐረሪ ክልል ትምህርት ቢሮ አስታወቀ። በተጨማሪነት የተሰሩ የመማሪያ ክፍሎች ጥራት ያላቸው በመሆኑ የመማር ማስተማር ሂደቱን ምቹ እንደሚያደርግም ተገልጿል። ዘገባው የሪፖርተራችን ዲኔ ማንበር ነው። ቤተልሔም ደሴ ዝርዝሩን እንደሚከተለው ታቀርባለች። የሐረሪ ክልል ትምህርት ቢሮ የትምህርት ጥራትን ለማሳደግ በተለያዩ ትምህርት ቤቶች ደረጃቸውን የጠበቁ ተጨማሪ መማሪያ ክፍሎችን ግንባታን በከተማና ገጠር አካባቢዎች ለአገልግሎት እንዲበቁ እያደረገ ይገኛል። መስከረም 30 2013 ዓመተ ምህረት በሐረሪ ክልል ከተመረቀ ትልልቅ የመሰረተ ልማት አውታር ፕሮጀክቶች መካከል በክልሉ ርዕሰ መስተዳድርና ከፍተኛ የስራ ኃላፊዎች የተመረቁ ተጨማሪ መማሪያ ክፍሎች ግንባታ ይገኝበታል። የሐረሪ ክልል ትምህርት ቢሮ ኃላፊ አቶ ሙክታር ሳሊ ከሐረሪ ብዙሃን መገናኛ ኤጀንሲ ጋር በነበራቸው ቆይታ እንዳሉት ካለፉት 2 ዓመታት ወዲህ የትምህርት ጥራትን መሬት ለማውረድ ትኩረት ሰጥቶ እየተሰራ ይገኛል። የትምህርት ጥራትን ከማረጋገጥ አንጻር የተጨማሪ መማሪያ ክፍሎች ግንባታ ወሳኝ እንደመሆናቸው መጠን በከተማም ሆነ በገጠር ደረጃቸውን የጠበቁ መማሪያ ክፍሎች ግንባታ መከናወኑን ጠቅሰዋል። 2 ዓመት በፊት ጀምሮ ኦልሞስት ትምህርት ጥራት ላይ ትኩረት አድርገን እየሰራን ያለንበት ሁኔታ ነው ያለው። በዚህም ደረጃውን የጠበቀ ትምህርት ቤቶች ከተማ ላይም ገጠር ላይም በተመሳሳይ ስታንዳርድ እንዲሟላ የማድረግ ስራዎችን የሰራንበት ሁኔታ ነው ያለውና ለዚህም የክልሉ መንግስት ለትምህርት በሰጠው ልዩ ትኩረት በተለይም ትምህርት ጥራቱን ለማስጠበቅ የተማሪውን ውጤት እንዲሻሻል ከማድረግ ጎን ለጎን ደረጃውን የጠበቁ ትምህርት ቤቶችን በሁሉም አካባቢ እያስፋፋን ያለንበት ሁኔታ ነው ያለው። ባለፈው በጀት አመት 21 ሚሊዮን ብር ተመድቦ በድሬ ጠያራና ኤረር ወረዳዎች 3 ተጨማሪ መማሪያ ክፍሎችን በማስገንባት በ2013 ለአገልግሎት እንዲበቁ መደረጉንም ገልጸዋል። ይህ ፕሮጀክት በአጭር ጊዜ ውስጥ ጥራቱን በጠበቀ መልኩ ተሰርቶ እንዲጠናቀቅ ህብረተሰቡ ያደረገው ተሳትፎ የላቀ እንደነበርም አቶ ሙክታር ተናግረዋል። ባለፈው አመት አትሊስት በበጀት ይዘን ወደ ስራ በገባ ነው ልክ ወደ 21 ሚሊዮን አካባቢ በሚጠጋ በጀት በ3 ትምህርት ቤቶች በ2 ወረዳዎች አስገንብተን እንግዲህ ለዛሬ አመት ለስራ ዝግጁ ያደረግንበት ሁኔታ ነው ያለውና በተለይም ይሄ ፕሮጀክት እንዲጠናቀቅ የአካባቢው ህብረተሰብ የትምህርት ቤቱ አመራርና የወረዳዎቹ አመራር የኤረር ወረዳና የድሬ ጠያራ አመራር ያደረጉት አስተዋጽኦ ከፍተኛ በመሆኑ አትሊስት ለመጀመሪያ ጊዜ በአንድ አመት ውስጥ በፍጥነት
ለጨረስ ናቸው ፕሮጀክቶች ናቸው ብለን ነው የወሰነውና ይሄን አፈዛዘም ደግሞ በቀጣይም በማስቀጠል ተደራሽነቱና አግባብነቱን በዛው ልክ ደግሞ የትምህርት ጥራትን ለማስጠበቅ እንደ ክልል ሰፊ ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለው። በተለያየ የትምህርት ቤቶች ውስጥ የተገነቡት ተጨማሪ መማሪያ ክፍሎች ግንባታም የትምህርት ቤቶችን ደረጃ ከማሳደግ አኳያ የላቀ ድርሻ እንደሚያበረክቱም ተነግሯል። ሰሞኑን ያስመረቅናቸው የትምህርት ቤቶች ካሁን በፊት ደረጃቸው እንግዲህ ስታንዳርዶች አለን። ደረጃ 1 ደረጃ 2 ደረጃ 3 እና ደረጃ 4 የሚባል የኢንስፔክሽን ስታንዳርድ አለ ለትምህርት ቤቶቹ ደረጃ የሚሰጥበት ማለት ነው። ደረጃ 1 ማለት ምንም ስታንዳርዱን ያላሟላ ማለት ነው። ደረጃ 2ም በዛው ልክ ደግሞ ያላሟላ ግን በሂደት ለማሟላት እየሄደ ያለ ማለት ነው። ደረጃ 3 ደግሞ ደረጃውን ያሟላ ማለት ነው። ደረጃ 4 ሙሉ በሙሉ ከሚፈልገው በላይ ያሟላ ትምህርት ቤት ማለት ነው። በሀገር ደረጃም ደረጃ 4 ላይ ያሉ ትምህርት ቤቶች በጣም ቁጥር አናሳ ናቸው። እኛም ክልል ላይ ኦልሞስት ደረጃ 4 የደረሰ ትምህርት ቤት የለንም። ሶ እነዚህ ክፍሎች መገንባታቸው የትምህርት ቤቱን ደረጃ ከደረጃ 2 ወደ ደረጃ 3 ያስገባበት ሁኔታን ፈጥሮልናል። ደረጃው በአሟላ ትምህርት ቤት ተማሪዎች ትምህርት እንዲያገኙም ጭምር አግዞናል ማለት ነው። እነዚህን ተመርቀው ለአገልግሎት የበቁት ትምህርት ቤቶች ደረጃቸውን የጠበቁ ሲሆኑ የትምህርት ጥራትን ለማረጋገጥ አስፈላጊ ግብዓቶችን ያሟሉና መጸዳጃ ቤቶችም ጨምሮ ሌሎች የተሟሉላቸው እንደሆነ ተገልጿል። ካሁን በፊት ትምህርት ቤት በመንገነባበት ሰዓት ላይ በፉል ፓኬጅ አይደለም ሲንገነባ የነበረው። ለመጀመሪያ ጊዜ ሽንት ቤቱ የተሟላለት ክፍሎቹ የተሟሉለት አሁን ደግሞ ጨምረን ደግሞ አጥርም ጭምር ያላቾ ትምህርት ቤቶችን ካሁን በኋላ ፉል ፓኬጅ መገንባት አለብን በሚል ወደ ስራ እየገባን ያለንበት ሁኔታ ነው ያለውና በተለይም አሁን በኮቪድ ጊዜ ዋናው የሚያስፈልገው የንጽህና አጠባበቅ ላይ በጣም ፎከስ አድርጎ መስራት ነው። ተማሪዎች ተራርቆ ክፍል ውስጥ መቀመጥ መቻል አለባቸው። የክልሉ መንግስት ፍትሃዊ የሆነ ትምህርት ተደራሽነት እንዲኖር ትልቅ ትኩረት ሰጥቶ በጀት በመመደብ እነኚህን ፕሮጀክቶች ማከናወኑን የትምህርት ጥራትን ለማረጋገጥም ማሳያ መሆኑን ጠቁመዋል። በ2012 ዓ.ም ተመረጡ የተለያዩ የመሰረት ልማት አገልግሎት እንዲሰጡ በ300 ሚሊዮን ብር በላይ ወጪ የተደረገባቸው ፕሮጀክቶች በተያዘላቸው ጊዜ በጥራት ተጠናቀው አገልግሎት መስጠት መቻላቸውን የሐረሪ ክልል ቤቶች ልማትና የመንግስት ኮሙኒኬሽን ኤጀንሲ አስታወቀ። ፕሮጀክቶቹ የህብረተሰቡን ኢኮኖሚያዊና ማህበራዊ ፖለቲካዊ ተጠቃሚነት የሚያሳድጉ ናቸውም ተብሏል። ዘገባው የሪፖርተራችን ዲኒ ማመር ነው በቴሌም ደሴት አቀርባለች። የክልሉን ህብረተሰብ ተጠቃሚ የሚያደርጉ የተለያዩ ፕሮጀክቶች ቀደም ሲል ተጀምረው የነበሩ በ2012 ዓ.ም መገባደጃ ጀምሮ ተጠናቀው በክልሉ ከፍተኛ አመራሮች ለመመረቅ በመብቃት ለአገልግሎት ክፍት መሆናቸውን የሐረሪ ክልል ቤቶች ልማትና የመንግስት ኮንስትራክሽን ኤጀንሲ አስታውቋል። የኤጀንሲው ኃላፊ አቶ ኢሊ አብዱራሂም በ2012 ዓ.ም ከ300 ሚሊዮን በላይ ወጪ ተደርጎባቸው ሲከናወኑ የቆዩ 16 ፕሮጀክቶች ተጠናቀው ለአገልግሎት ክፍት መሆናቸውን ገልጸዋል። በአጠቃላይ በ 2012 በጀት አመት የነበረና አዲስ ፕሮጀክቶች ነበሩን። በተለይ አዳዲስ ፕሮጀክቶች ወደ 16 የሚጠጉ ወደ 300 ሚሊዮን የሚሆኑ ፕሮጀክቶች ነበሩን። እንዲሁም ነበር ፕሮጀክቶችም ከ 4 አመት የሆናቸውም እና ከዛ በላይ የሆናቸውም ፕሮጀክቶች ነበሩ። እነዚህ ፕሮጀክቶች በአጠቃላይ እንደ ክልል 1.1 ቢሊዮን የሚሆን ፕሮጀክቶችን ስናስተዳድር ነበር እና በአጠቃላይ ያጠቃላይ የክልሉን ህብረተሰብ ተጠቃሚ ለማድረግ በተለይ ነባር የሆኑ ፕሮጀክቶችን ተረባርበን እንደ ሀገርም በተቀመጠው አቅጣጫ መሰረት 2012 በጀት አመት ነባር ፕሮጀክቶችን አጠናቀው ወደ አገልግሎት ማስገባት የሚለውን ልዩ ትኩረት በመስጠት ለነዚህ ፕሮጀክቶች ከፍተኛ ክትትል በማድረግ በዚህ በ2012 በጀት አመት እንዲጠናቀቁ ተደርጓል። ተጠናቀው ሊመረቁ ከቻሉት ፕሮጀክቶች የክልሉ ምክር ቤት ጽህፈት ቤት ህንጻ አንዱ መሆኑን ጠቅሰው ህንጻው ለረጅም ጊዜ ሲጓተት የነበረና የክልሉ መንግስት የተጀመሩ ፕሮጀክቶች እንዲጠናቀቁ ባስቀመጠው አቅጣጫ መሰረት ትኩረት ተሰጥቶት በመሰራት መጠናቀቅ መቻሉን ገልጸዋል። በክልሉ ለአፈ ጉባኤ ጽህፈት ቤት እና ለሌሎች ለፕሬዚዳንት ጽህፈት ቤትና በክልሉ ለብዙ መስሪያ ቤቶች እንደ ቢሮ የሚያገለግል
تلك هنسا كتبرت بيرو في اللفيت بهولت متو 4 مليون بر جنبتن إيه بروجكت لما تناكك بقتنال إيه بروجكت عندما تاوك لارجيم جزي سينكبال للنبرة جن بزي آمد بعد رجنو كفتن يا رب الرب بروجكتو تتناكو أغلغلوت لما استطعت بحونو جزي بزونا قريت تتناكوال اندزيوم የምክር ቤት ጽህፈት ቤት ህንጻው በክልሉ ትላልቅ ፕሮጀክቶች ዋነኛው መሆኑን የገለጹት ኃላፊው ሁሉም ቁሳቁሶች እንደተሟሉና ከ200 ክፍሎች በላይ ያለው ትልቅ የሥራ ቦታ መሆኑንም ጠቁመዋል። ቢሮው በክልሉ ለመጀመሪያ ጊዜ ብዙ ነገሮችን በውስጡ ያካተተና ዘመናዊ በሚባል መልኩ ተሟልቶ ብዙ ጥናት ተደርጎበት የተሰራ ነው። ሁለት ትልልቅ ሊፍቶች ያሉት አንዱ ሊፍት እስከ 10 ሰው መያዝ የሚችል ሰፋፊ ሊፍቶች የተገጠሙለት የተለያዩ ከሴኩሪቲ ጋር በተያያዘ ከጽዳት ጋር በተያያዘ ከሳኒቴሽን ጋር በተያያዘ ብዙ የተለያዩ ፋሲሊቲዎች አሉት። በእያንዳንዱ ወለል 16 መጸዳጃ ቤቶች አሉት። በአጠቃላይ ከ200 የሚሆን ለቢሮ የሚያገለግሉ ክፍሎች አሉት። ሚኒ ስብሰባ አዳራሾች አሉት። የተለያዩ በአሁኑ ጊዜ ዘመኑን የሚመጥነውን ለቢሮ የሚያገለግሉ ክፍሎች ያሉት ነው። እሱንም ማጠናቀም በዚህ አመት አስረክበናል ማለት ነው። በሌላ በኩል ጥራት ያለው ትምህርትን ተደራሽ ለማድረግ የክልሉ መንግስት በገጠርም ሆነ በከተማ ተጨማሪ ክፍሎችን ጨምሮ እስከ ባለ 4 ፎቅ ህንጻ መገንባት የተቻለ መሆኑንም አስገንዝበዋል። ክልሉ ለትምህርት በሰጠው ከፍተኛ ትኩረት ከ6 በላይ የሚሆኑ ህንጻዎችን በእያንዳንዱ ትምህርት ቤት እንዲገነቡ ተደርጎ ግማሾቹ በዚህ በዚህ 12000 በ2012 በጀት አመት በመጠናቀቃቸው አገልግሎት ሁሉ መስጠት ጀምሯል። በገጠርም በትምህርት ላይ በዚህ አመት ልዩ ትኩረት ተሰጥቶት ገጠር ላይም ትምህርት ቤቶች ተጠናቀው 4 ትምህርት ቤቶች ሬዲ ተደርጓል። አይ ቲንክ በቅርብ ከክልሉ ጋር በመቀናጀት ገጠር ላይ ያሉ ፕሮጀክቶችንም ለማስመረቅ ዝግጅታችንን በእኛ በኩል አጠናቀናል ማለት ነው። ፕሮጀክቶቹ ለሥራ ዕድል ፈጠራም ከፍተኛ አስተዋጽኦ ያላቸው መሆኑን የገለጹት አቶ ኢሊ በዚህም ለ3400 ዜጎች የሥራ ዕድል መፍጠር መቻሉን አንስተዋል። ከሥራ ዕድል ፈጠራ ጋር በተያያዘ እንደሚታወቀው የኮንስትራክሽን ዘርፍ ከፍተኛ የሆነውን የህብረተሰብ ክፍል ሞቢላይዝ ማድረግ የሚችል አቅም ያለው አንዱ የኮንስትራክሽን ዘርፍ ነው። ከግብርና በኋላ በአሁን ጊዜ ኢኮኖሚውን እያንቀሳቀሰ ያለው ኮንስትራክሽን እንደሚሆኑ እንደመሆኑ እኛም ጋር በተለያየ ዘርፍ በዚህ ስራ ድል ፈጠራ ያገኙ የህብረተሰብ ክፍሎች አሉ። በአጠቃላይ በ2012 በጀት አመት 3400 ነው። ሁለቱንም አካቶ 3400 ወጣቶች፣ የተለያዩ ህብረተሰብ ክፍሎች፣ ሴቶች፣ ስራ ተቋራጮች በአጠቃላይ ሁሉን በማከለ መልኩ 3400 የህብረተሰብ ክፍል ስራ ዕድል አግኝቷል ማለት ይቻላል። መንግስት ለፕሮጀክቱ መጠናቀቅ በሰጠው ትኩረት ፕሮጀክቶቹ በተያዘላቸው ጊዜ መጠናቀቃቸውንም ገልጸዋል። አንዳንድ ፕሮጀክቶቻችን በተያዘላቸው ጊዜ አስቀድሞ የተጠናቀቁም አሉ። እዚህ ላይ ቶሎ ፕሮጀክቱ እንዲጠናቀቅ የሆነበት ዋናው ምክንያት ፕሮጀክቶቹ በአብዛኛው የተጠናቀቁት ቅድመ ዝግጅት ላይ ብዙ ስራ በመሰራቱ ነው። ብዙ ጊዜ አሁን አንዳንድ የኛ ፕሮጀክቶች የሚዘገዩበት ምክንያት ቅድመ ዝግጅት ላይ ብዙ ዝግጅት ሳይደረግ ወደ ግንባታ ስለሚገባ ለፕሮጀክቱ ስኬታማነት የድርሻቸውን ለተወጡ ሁሉ ምስጋናቸውን አቅርበዋል። የሐኪም ወረዳ ምክር ቤት ሁለተኛ ዙር 6ኛ ዓመት አንደኛ መደበኛ ጉባኤውን አካሂዷል። በጉባኤው የወረዳ 2012 በጀት ዓመት አፈጻጸምና የ2013 ዓመት እቅድ ቀርቦም ሹመት ተሰጥቷል። በጉባኤው ጅማሮ ላይም ሹመቶች ተካሂደዋል። በዚህም አቶ ቶፊክ መሐመድ በዋና አስተዳዳሪ ማዕረግ የወረዳው ምክትል አስተዳዳሪ ሆነው ሲሾሙ፣ አቶ ያህያ አብዱ ሰላም የወረዳው ፍትህና ጸጥታ አስተባባሪ በመሆን ሹመት ተሰጥቷቸዋል። በማስቀጠልም የወረዳው 2012 በጀት ዓመት አፈጻጸም ቀርቦም ውይይት ተካሂዶበታል። የወረዳው የ2013 እቅድ በጉባኤው ላይም ቀርቦ ተገምግሟል። በአመቱም ከኮሮና ቫይረስ ጋር ተያይዞ ያልተካሄዱ ስራዎችን አካክሶ ለመፈጸም እንደሚሰራም ተገልጿል ሲል ሪፖርተራችን ሐምዛ ይሱፍ ዘገባውን አድርሶናል። የሐሪ ክልል ቤቶች ልማትና የመንግስት ኮሙኒኬሽን ኤጀንሲ የቤት ማስተላለፍ አስተዳደርና አማራጭ ቤት ልማት ዳይሬክቶሬት የ2012 በጀት ዓመት የእቅድ አፈጻጸምና የመልካም አስተዳደር ሪፖርቱን አቅርቦ ውይይት ተደርጎበታል። በውይይቱ ላይ የተሳተፉ የጋራ መኖሪያ ቤት ባለቤቶች ሊቀረፍልን ይገባል ያሏቸውን ክፍተቶች አንስተዋል። የኖግርማ ተጨማሪውን ዘገባ አጠናክሮታል።
የሐረሪ ክልል ቤቶች ልማትና የመንግስት ኮንስትራክሽን ኤጀንሲ የቤት ማስተላለፍ አስተዳደርና አማራጭ የቤት ልማት ዳይሬክቶሬት የ2012 በጀት ዓመት የዕቅድ አፈጻጸምና የመልካም አስተዳደር ሪፖርቱን አቀርቦ ውይይት ተደርጎበታል። ሪፖርቱን ለመድረኩ ያቀረቡት በኤጀንሲው የቤት ማስተላለፍ አስተዳደርና አማራጭ የቤት ልማት ዳይሬክቶሬት ዳይሬክተር አቶ ሙራድ አልዋን በበጀት ዓመቱ 74 ቤቶችን ለተጠቃሚዎች ለማስተላለፍ ታቅዶ 34 የሚሆኑ ቤቶችን ለማስተላለፍ እንደተቻለ ጠቁመዋል። የጋራ መኖሪያ ህንጻዎችን በተመለከተ በማህበር ተደራጅተው በሚፈልገው ደረጃ ህንጻቸውንና አካባቢያቸውን ማስተዳደር እንዲችሉ 4 የሚሆኑ ማህበራትን ለማደራጀት ታቅዶ 3 የሚሆኑ ማህበራትን ለማደራጀት እንደተቻለ ገልጸዋል። ለቤት ባለቤቶች ማህበራት አቅማቸውን እንዲያጎለብቱ የሚያስችሉ ጠንካራ የክትትልና ድጋፍ ስራዎች በበጀት ዓመቱ በትኩረት መከናወናቸውንም አቶ ሙራድ ጠቅሰዋል። በተጨማሪም በበጀት ዓመቱ ለአንድ የቤት ባለቤቶች ማህበር የሳይት የወሰን ካርታ እንዲያገኝ መደረጉንም በሪፖርቱ ተመላክቷል። በበጀት ዓመቱ የተፈቱ የመልካም አስተዳደር ችግሮችን በተመለከተም 44 ቤቶችን ለያዘው የገልመሽራ የጋራ መኖሪያ ቤቶች ሳይት ነዋሪዎች ላቀረቡት የመሰረተ ልማት ጥያቄ ምላሽ በመስጠት ብር 3.2 ሚሊዮን በሚሆን የውል ዋጋ የውሃ ማማ በመገንባት እውን ማድረግ እንደተቻለም በሪፖርቱ ተብራርቷል። ከዚህ በተጨማሪም የፊላ የጋራ መኖሪያ ቤቶች ሳይት ነዋሪዎች ላቀረቡት የመሰረተ ልማት ይሟላልን ጥያቄ ምላሽ ለመስጠት የሮቶና ውሃ ማማ ግንባታ ፕሮጀክት ስራው ተጠናቆ ርክክብ እንደተደረገም ተገልጿል። የኤስኦኤስ የጋራ መኖሪያ ቤቶች ሳይት የአጥር ጥያቄም እንደተፈታ ተገልጿል። የጋራ መኖሪያ ቤቶች ማስመለስን በተመለከተም በገልመሽራ ሳይት በህገ ወጦች የተወረረውን 88 የግለሰብ የጋራ መኖሪያ ቤቶችን ከክልሉ ጸጥታና ፍትህ ቢሮ ጋር በመሆን በማስለቀቅ ለባለቤቶቹ ማስመለስ እንደተቻለ እንዲሁም በሳይቱ ለመልሶ ማልማት የተሰጡ 11 የመንግስት ቤቶችን ከህገ ወጥ ባለይዞታዎች በማስለቀቅ ለባለቤቶቹ ማስመለስ እንደተቻለም በሪፖርቱ ተመላክቷል። በበጀት ዓመቱ ያጋጠሙ የውስጥ የመልካም አስተዳደር ችግሮችን፣ የተወሰዱ የመፍትሄ እርምጃዎችና ያልተፈቱ የመልካም አስተዳደር ችግሮችንም አቶ ሙራድ ባቀረቡት ሪፖርት ላይ በስፋት ዳሰዋል። በቀጣይም ተገልጋዮችንና ባለድርሻ አካላትን በማስተባበርና በማቀናጀት አማራጭ የቤት ልማት ፕሮግራሞችን ደረጃቸውን በጠበቀ መልኩ ለማስቀጠል እንዲሁም ፍትሃዊ የቤት ክፍፍልን ለማስፈንና የቁጠባ ባህልን በማዳበር የቤት እጥረትን ለመቅረፍ በኤጀንሲው ቀጣይ የትኩረት አቅጣጫ መቀመጡንም አቶ ሙራድ ተናግረዋል። የቀረበው ሪፖርትና ቀጣይ የትኩረት አቅጣጫን ያደመጡት የጋራ መኖሪያ ቤቶች ባለቤቶች በበኩላቸው በተለይም በጋራ መኖሪያ ቤቶች አጠቃቀምና መሟላት ባለባቸው መሰረታዊ ግብዓቶች ዙሪያ የሚታዩ ክፍተቶችን ለመቅረፍ ኤጀንሲው በትኩረት ቢሰራ የሚሉና የመሳሰሉ ጥያቄዎችና አስተያየቶችን አንስተው ከመድረኩ ሰፊ ምላሽና ማብራሪያ ተሰጥቶባቸዋል። ተመልካቾቻችን ከሐረሪ ቴሌቪዥን ለለቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ቀሪ የሐረሪ ቴሌቪዥንን መሰናዶዎች ወደ እናንተ መረሳቸውን ይቀጥላሉ። መልካም ቆይታ።